ይዘላችሁ የምቀርበው እንዴት ፌስቡክ አካውንታችሁ ላይ ፕሮፋይላችሁን ሌሎች ተጠቃሚዎች በሚጎበኙበት ሰዓት ስልክ ቁጥራችሁን እንዳይመለከቱ እንዴት መደበቅ እንደምትችሉ ነው ማሳያችሁ። ከዛ በፊት ሰብስክራይብ ያላረጋችሁ ካላችሁ ለቻናልን ሰብስክራይብ አድርጉልኝ። እንደዚሁም ደግሞ የደወል ምልክቷን በመንካት ፋሚሊ በመሆን ከዚህ በኋላ የመለቃቸው ቪዲዮዎች ቀጥታ እንዲደርሳችሁ ማድረግ ትችላላችሁ። ፌስቡክ አካውንታችን እንግዲህ እንደሚታወቀው አካውንታችንን ክሬት ስናደርግ ስልካችን አስፈላጊ ነው። ስልካችንና የተለያዩ መረጃዎችን መዝግበን እንይዛለን። ነገር ግን እነዚህ ነገሮች እኛ ብቻ እንድንመለከታቸው ለማስቻል የሚጠቅሙንን ዘዴዎች ፌስቡክ እዛው አስቀምጦልናል። እኔ ጋ ስንመጣ እዚህ ጋ አፕሊኬሽኖች ላይ የፌስቡክ መተግበሪያዋለች፣ እሷን እነካታለሁ። ደን እሷ እንደነካሁ ቀጥታ የኔን አካውንት ይዞልኝ ይመጣል። እንደምታዩት ደን እዚህ አካውንቴ ከላይ ሆም በተኑን ስሬቱን ይዘን ስነድ ኖቲፊኬሽን ወይም የደወል ምልክቷ ጎን ሶስት መስመሮች ይታያሉ። እነዚህ ሶስት መስመሮች ላይ በምትነኩበት ሰዓት ምርጫዎች ይመጣሉ። ከእነዚህ ምርጫዎች ውስጥ ሴቲንግ የሚል አለ። ሴቲንግ የሚለውን እንነካለን። ደን ሴቲንግ ላይ እንደነካን የተለያዩ አሁንም ምርጫዎች ይመጡላቸዋል። ከነዚህ ውስጥ ፐርሰናል ኢንፎርሜሽን፣ ትራንስሌሽን ፎር ፖስትስ ምናምን እያለ ይቀጥላል። ከነዚህ ውስጥ እኔ ዛሬ ላሳያቸው የምፈልገው የፕራይቬት ጉዳይ ስለሆነ ፕራይቬሲ ሴቲንግ የምትላለች ፕራይቬሲ ሴቲንግ እንነካታለን። ፕራይቬሲ ሴቲንግ ላይ ስንነካ እነዚህ ጋር የምታያቸው ሊስቶች ይመጣሉ። ከፕራይቬት ጋር ተዛማጅነት ያላቸው ዝርዝሮች ናቸው። ለምሳሌ የመጀመሪያውን በምትመለከቱበት ሰዓት ሁ ካን ሲ ዮር ፊውቸር ፖስት ይላል። ለወደፊቱ የምትለቋቸው ነገሮች ካሉ እነማን ናቸው እንዲመለከቷቸው የምትፈልጓቸው ይላል። ፐብሊክ ባይ ዲፎልት ተመርጧል። መቀየር ከፈልጋችሁ እሱ ጋር ነክተን ፐብሊክ፣ ፍሬንድስ እንድ ሌሎች ምርጫዎችን መጠቀም ትችላላችሁ። እንመለስና ወደኋላ እኔ ዛሬ ላሳያቸው የፈለግኩት ስልክ ቁጥራችንን እንዴት መደበቅ እንችላለን ነው። ከታች የመጨረሻዋን ስታዩ ሁ ካን ሲ ዮር ኮንታክት ኢንፎርሜሽን ይላል። ሁ ካን ሲ ዮር ኮንታክት ኢንፎርሜሽን ላይ ስንነካ እዚጋ መደበቅ የምፈልጋቸው ነገሮች ይመጣሉ። ለምሳሌ ስልክ ቁጥራችን ላይ ስንመጣ እኔ ጋር የተመረጠው ኦንሊ ሚ ነው የሚለው፣ እናንተ ጋር ፐብሊክ ሊሆን ይችላል ወይም ፍሬንድስ ሊሆን ይችላል። እዚሽ ጋር እንነካለን ስልክ ቁጥሩ ጋር ን ሶስቱ ምርጫዎች ይመጣሉ። ፐብሊክ፣ ፍሬንድስ ኤንድ ኦንሊ ሚ። ፐብሊክ መርጣችሁት ከሆነ ኦንሊ ሚ ሊደበቅ ይችላል። ስለዚህ ቀጥታ ፐብሊክ ከሌለ ሲሞር የምትል ነገር ትመጣል። ሲሞር የምትለዋን መንካት ትችላላችሁ። አሁን እዚህ ጋር ሶስቱም ስለመጡ ኦንሊ ሚ የምትለዋን እንነካለን። ለምሳሌ ፐብሊክ ከነበር ፐብሊክ ብለነው ከሆነ ኦንሊ ሚ። አንዳንድ ስልኮች ወይም አንዳንድ የአንድሮይድ ቨርዥኖች ወይም ደግሞ አንዳንድ የምትጠቀሙባቸው የፌስቡክ መተግበሪያዎች እንደየ ቨርዥናቸው ኢንተርፌሳቸውም ሊለያይ ይችላል እና ሴቭ እንድንለው ሊያስገድደን ይችላል። ስለዚህ ከታች ሴቭ የሚል ነገር ካለ ሴቭ በሉት። እኔ ጋ ስለሌለ ቀጥታ ይቀይርልኛል። ደን ባክን እየነካው መውጣት እችላለሁ ማለት ነው። ይህን ይመስላል። እስኪ ሞክሩት። አስተያየት ካለ አስተያየት መስጫው ቦታ ላይ ማስቀመጥ ትችላላችሁ። ለዛሬ አመሰግናቸዋለሁ።